ጥንስትልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከል አርዕስተ ዜናዎች እናስቀድም። ፊልድ ማርሻል ብርሃኑ ጁላ እና ሊፍትናንት ጄኔራል ታደሰ ወረደ በኬንያ የተፈራረሙትን ስምምነት ተከትሎ አቶ ጌታቸው ረዳ እና አምባሳደር ሬድዋን ሁሴን አስተያየታቸውን ሰጥቷል። አምባሳደር ሬድዋን ሁሴን ቀጣይ ውይይቶች ምን ላይ እንደሚያተኩሩና የት እንደሚካሄዱ ተናግረዋል። ሁለቱም አካላት የሰጡትን ገለጻ በዜናችን እንመለከታለን። ኦነግ ሸኔ በደራ ጅሩ ዳዳ በኩል ጦርነት መክፈቱ ተሰምቷል። የመንግስት የጸጥታ ኃይሎች ደግሞ ትዕዛዝ አልደረሰንም በሚል ዝምታን መርጠዋል ተብሏል። የአካባቢው ነዋሪዎች የቡድን መሳሪያ ከታጠቀው የኦነግ ታጣቂ ጋር የሞት ሽረት ትግል እያደረጉ እንደሆነም ነው የተገለጸው። ኦነግ ሸኔ ስለፈጸመው ወረራ የአካባቢው ነዋሪዎች የሰጡትን መረጃ ወደ እናንተ እናደርሳለን። ቤተሰቦቻችን፣ ከነዚህ በተጨማሪ መካነ ኢየሱስ ቤተ ክርስቲያን በምስራቅ ወለጋ 15 ምዕመናን በታጣቂዎች ጥቃት ተገደሉብኝ ማለቷ፣ 11 የኮንዶሚኒየም ቤቶችን ለግል ጥቅማቸው አውለዋል በተባሉ ግለሰቦችና የመንግስት አካላት ላይ እየተደረገ ነው ስለተባለው ምርመራ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ዛሬ ረፋር ላይ ይሰጣል ተብሎ የነበረው በኬንያ የኢትዮጵያ መንግስትና የትህነግ ቡድን የሚያደርጉት የሰላም ንግግር ጉዳይ ይፋ ለመደረጉ መነጋገሪያ ሆኖ ቀጥሏል። አንዳንድ መረጃዎች ታጣቂው ትጥቅ እንዲፈታ ተወስኗል ይላሉ። ታጣቂው ትጥቅ እንዲፈታ የተወሰነ ሲሆን በደቡብ አፍሪካው ስምምነት መሰረት ይህ ቡድን ሙሉ በሙሉ በ30 ቀናት ትጥቁን ፈቶ የሚያጠናቅቅ መሆኑንና በቅድሚያ ከባድና የቡድን መሳሪያዎች እንደሚፈታ ታውቋል ይላል ለአብነት አንድ አፍታ ዶት ኮም ያሰፈረው ዘገባ። ለዚህም በመንግስትና በህወሓት በኩል የተደረሰው ስምምነት ላይ በተዋረድ ለ7 ቀናት ማብራሪያ ከሰጡ በኋላ ታጣቂው በተለዩ ካምፖች እንደሚሰበሰቡ፣ ታጣቂው ወደ ካምፕ ከተሰበሰቡ በኋላ ደግሞ ከባድና የቡድን መሳሪያዎችን በመፍታት የመከላከያ ሰራዊትና የፌዴራል ጸጥታ ተቋማት መቀሌንና ዙሪያን በመቆጣጠር የኢትዮጵያን ዓለም አቀፍ ድንበር ይሸፍናል፣ የዜጎችንም ደህንነትና ሰላም ያስጠብቃል ይላል መረጃው። እንዲሁም ደግሞ መንግስት ለሚያቋቁመው ጊዜያዊ አስተዳደር ሁኔታዎችን ያመቻቻል የተባለ ሲሆን ሌሎች ዝርዝር አፈጻጸም የጊዜ ሰሌዳን በተመለከተ ከሁለቱ ወገን የተውጣጡ ኮሚቴዎች እንደሚሰሩም ታውቋል እየተባለ ይገኛል። ሆኖም ግን የደቡብ አፍሪካውን የሰላም ንግግር በተመለከተ ይህ መረጃ እስከተጠናቀረበት ጊዜ ድረስ ይፋ የተደረገ አንድም መግለጫ የለም። በኢትዮጵያ የባንክ ዘርፉን ለውጭ ባለሀብቶች ክፍት የማድረግ ሂደት ውስን ቁጥር ባላቸው የውጭ ባንኮች ብቻ የሚጀመር መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። በኢትዮጵያ ለውጭ ባለሀብቶች ዝግ ሆኖ የቆየው የባንክ ዘርፍ በቅርቡ ክፍት እንዲሆን መወሰኑ ይታወቃል። የኢትዮጵያ ብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ የውጭ ባንኮች የካበተ ልምድ ይዘው ስለሚመጡ የሀገር ውስጥ ባንኮችን ለማነቃቃት ትልቅ እድል አለው ብለዋል። የውጭ ባንኮች ይዘውት የሚመጡት ካፒታል በኢትዮጵያ ያለውን የውጭ ምንዛሬ ጥረት በማቃለል ለተጨማሪ ኢንቨስትመንት ምቹ ሁኔታ ይፈጥራሉ ሲሉ መናገራቸው ተዘግቧል። መንግስት በኢትዮጵያ በባንክ ዘርፍ ለመሳተፍ የሚመጡ የውጭ ባንኮችን በሙሉ ተቀብሎ ፈቃድ አይሰጥም ያሉት ምክትል ገዢው ለመነሻነት ውስን የውጭ ባንኮች ብቻ እንደሚስተናገዱ ጠቁሟል። የውጭ ባንኮችን ለማስተናገድ 4 ቅድመ ሁኔታዎች ተዘጋጅተዋል ብለዋል። ፍቃድ ማግኘት የሚችሉት ባንኮች በኢትዮጵያ ንዑስ ባንክና ቅርንጫፍ ለማቋቋም የሚጠይቁና ከሀገር ውስጥ ባንኮች እስከ 40% አክሲዮን የሚገዙ እንደሆኑም ነው የተጠቆመው። ከአገልግሎት አንጻር በተለይ ለግብርና፣ ለቤቱና ለሌሎች መሰረተ ልማት ግንባታ እንዲሁም ለገጠር አካባቢዎች የተለያዩ አገልግሎት ለመስጠት አልሞ የሚመጡ ባንኮች የሚኖራቸው ፋይዳም ጉልህ ነው የተባሉም። የውጭ ባንኮች መልካም እድል ይዘው እንደሚመጡ ሁሉ ስጋቶችም ይኖራሉ። ስጋቶችን ለመቀነስ በየዘርፉ ያለው ልምድ እየዳበረ እስከሚሄድ ድረስ ወደ ሀገር ውስጥ የሚገቡ የውጭ ባንኮች ቁጥርን በመገደብና አስፈላጊውን ክትትል በማድረግ በትኩረት ይሰራል ማለታቸውን ኢዜአ ዘግቧል። 11 የጋራ መኖሪያ ቤቶችን ለግል ጥቅማቸው አውለዋል የተባሉ 9 ግለሰቦችን ጨምሮ በ3 የመንግስት የሥራ ኃላፊዎችና 3 ደላሎች ላይ ምርመራ እየተካሄደ ነው ሲል ፖሊስ ገልጿል። የልማት ተነሽንም በማለት ሐሰተኛ ሰነድ በማዘጋጀት 11 የጋራ መኖሪያ ቤቶችን ለግል ጥቅማቸው አውለዋል በተባሉ 9 ግለሰቦችና ወንጀሉ እንዲፈጸምም ሁኔታዎችን አመቻችተዋል የተባሉ 3 የመንግስት የሥራ ኃላፊዎችን ጨምሮ በ3 ደላሎች ላይ ነው ምርመራ እያካሄድኩ ነው ሲል የአዲስ አበባ ፖሊስ ያስታወቀው።
በአራዳ ክፍለ ከተማ ወረዳ 5 በተለምዶ ዳትሰን ሰፈር ተብሎ ከመጣራ አካባቢ የልማት ተነሽ ሳይሆኑ የልማት ተነሽ እንደሆነ የሚያስመስል ሐሰተኛ ሰነድ በማዘጋጀት በቀድሞ አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮየፈጪ 9 እንዲሁም በየካ ክፍለ ከተማ ወረዳ 14 2 በአጠቃላይ 11 ኮንዶሚኒየም ቤቶችን የወሰዱ 9 ወንጀል ፈጻሚዎችና ወንጀሉ እንዲፈጸም ምቹ ሁኔታ ያመቻቹ በአዲስ አበባ ከተማ አስተዳደር በልዩ ልዩ የሥራ ክፍሎች የሚሰሩ 3 የሥራ ኃላፊዎችና 3 ደላሎች በአጠቃላይ 15 ተጠርጣሪዎች ተይዘው ምርመራው ተጠናክሮ ቀጥሏል ሲሉ በአዲስ አበባ ፖሊስ ወንጀልና ትራፊክ አደጋ ምርመራ ዘርፍ የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት ዳይሬክተር ኮማንደር ደርቤ ገቢስ አስተውቀዋል። ከተያዙት በወንጀል የተጠረጠሩ አካላት መካከል ሁለቱ ግለሰቦች በተመሳሳይ ስም አድራሻ በመጠቀምና የፎቶግራፍ ለውጥ አድርገው እያንዳንዳቸው ሁለት ሁለት ቤቶችን ለግል ጥቅማቸው አውለዋል ነው የተባለው። እነዚህ አካላት ከመንግስት የሥራ ኃላፊዎች ጋር በመመሳጠር ሐሰተኛ ሰነዱን በማዘጋጀት 9 ባለ 2 1 ባለ 1 እና 1 ባለ 3 መኝታ ቤቶችን በስማቸው ከወሰዱ በኋላ 9ኙን ቤቶች ለሶስተኛው ወገን መሸጣቸውንም ኮማንደሩ ገልጸዋል። ተጠርጣሪዎቹ በህገወጥ መንገድ ያገኙአቸውን የኮንዶሚኒየም ቤቶችን ለሶስተኛው ወገን በብድር ዋስትና ማስያዣነት በመጠቀም በርካታ ገንዘብ ማጭበርበራቸው ተረጋግጧል ይላሉ ኮማንደሩ። ማንኛውም ግለሰብ የመኖሪያ ቤትም ሆነ ሌሎች ከፍተኛ ዋጋ ያላቸው ንብረቶችን ሲገዛ ተገቢውን ጥንቃቄ ሊያደርግ ይገባል ሲሉ መልእክታቸውን ማስተላለፋቸውን ከከተማው ፖሊስ የተገኘው መረጃ ያመለክታል። መካነ ኢየሱስ ቤተክርስቲያን በመስራቅ ወለጋ 15 ምዕመናን በታጣቂዎች ተገደሉብኛለች። በኦሮሚያ ክልል መስራቅ ወለጋ ታጣቂዎች በአምልኮ ላይ በነበሩ ሰዎች ላይ በፈጸሙ ጥቃት 15 ሰዎች ተገድለውብኛል ስትል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ገለጸች። ቤተክርስቲያኗ እንዳለችው ጥቃቱ የተፈጸመው ባለፈው እሁድ ጥቅምት 27 ቀን 2015 ዓመተ ምህረት በኦሮሚያ ክልል በመስራቅ ወለጋ ሳሲጋ ወረዳ በጋሎ ቀበሌ ውስጥ ባሉት የሙለታ ጌላ መካነ ኢየሱስ ምእመናን ላይ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተፈጸመውን ጥቃት አስመልክታ ባወጣችው መግለጫ ላይ ጥቃቱ በእለቱ ለአምልኮ በተሰበሰቡት ምእመናት ላይ በርካታ ቁጥር ባላቸው ከኬላ አካባቢ በመጡ ታጣቂዎች የተፈጸመ ነው ብላለች። ጥቃት አድራሾቹ በሙለታ ጌላ መካነ ኢየሱስ ማህበረ ምእመናን ላይ በፈጸሙት በዚህ ጥቃት 15 ሰዎችን ሲገድሉ በርካቶችንም አቁስለዋል ብላለች። የሟቾቹንም ስም በመጥቀስ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በመግለጫዋ ላይ አትታለች። ቤተክርስቲያኗ ለጸሎት በተሰበሰቡ ምእመናን ላይ በምስራቅ ወለጋ ውስጥ የተፈጸመውን ጥቃት አጥብቃ ያወገዘች ሲሆን በአካባቢው ያለው የመንግስት የጸጥታ ኃይል ጥቃቱ ከመፈጸሙ በፊት ለመከላከልና ከተፈጸመ በኋላም ፈጻሚዎቹን በመያዝ ለሕግ ማቅረብ ረገድ የሚጠበቅበትን ኃላፊነት ባለመወጣቱ የተሰማትን ሐዘን ገልጻለች። ቤተክርስቲያኗ አክላም የሕዝብን ደህንነት የመጠበቅ ኃላፊነት ያለበት መንግስት ሰላማዊ ሰዎች በግፍ ሲጨፈጨፉ ተገቢውን ክትትል አለማድረግ፣ ለክስተቱም እውቅና ለመስጠት አለመፈለግ ወይንም በቸልታ ማለፍ መንግስት ለሕዝብ ያለው ኃላፊነት እና የተጠያቂነት ግዴታን ከጥያቄ ላይ የሚጥል ነው በማለት ቤተክርስቲያኗ በመግለጫዋ ላይ ቅሬቷን አስፍራለች። ይህ ለ15 የሙለታ ጌላ ማህበረ ምእመናን ሞት እና ለበርካቶች መቁሰል ምክንያት የሆነው ጥቃት የዜጎች ደህንነት ዋስትና ምን ያህል አደጋ ላይ እንደሆነ እንድናስብ ያደርገናል በማለትም ጥቃት ፈጻሚዎቹ እንዲሁም በጥቃቱ ሂደት በቀጥታም ሆነ በተዘዋዋሪ ተባባሪ የሆኑት ለህዝብ ይፋ እንዲሆኑና ለህግ እንዲቀርቡም ጠይቃለች። በተጨማሪም በአካባቢው አለመረጋጋት የበርካታ ንጹሐን ዜጎች ህይወት እየጠፋ መሆኑን ቤተክርስቲያኒቷ ገልጻ በተለያዩ አካባቢዎች ባለው የጸጥታ ሁኔታ ሰዎች ላይ ጉዳት እየደረሰ ነው ብላለች። ከዚሁ ጋር በተያያዘም በቅርቡ በምዕራብ ወለጋ ውስጥ በምትገኘው በመንዲ ከአምልኮ በመመለስ ላይ የነበሩ የቤተ ክርስቲያኑ 14 ምዕመናን መሪዎችና የወንጌል አገልጋዮች በቅርቡ ለሞት መዳረጋቸውን መግለጫው ጨምሮ አመላክቷል። በአጠቃላይ በኦሮሚያ ክልል ያለውን የጸጥታ ችግር በሰሜን የሀገሪቱ ክፍል እንደተደረገው በሰላማዊ መንገድ በውይይት እንዲፈታ መንግስት ጥረት እንዲያደርግ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በወጣችው መግለጫ ላይ ጥሪ አቅርባለች። ባለፉት ዓመታት በምዕራብ ኢትዮጵያ በሚገኙ የኦሮሚያ አካባቢዎች ውስጥ በታጣቂዎች በሚፈጸሙ ጥቃቶችና የመንግስት ኃይሎች በሚወስዷቸው እርምጃዎች ሳቢያ እጅግ በጣም በርካታ ቁጥር ያላቸው ሰዎች መገደላቸው ሲዘገብ ቆይቷል። በተጨማሪም በርካቶች ለአካል ጉዳት ከመዳረጋቸው በተጨማሪም በሺዎች የሚቆጠሩ ደግሞ ጥቃቶችን በመሸሽ ከቀያቸው ለመፈናቀል ተገደዋል።
የኦነግ ታጣቂዎች በደራ ከሌሊት ጀምሮ ጦርነት መክፈታቸው ተሰምቷል። ኦነግ ሸኔ የሚባለው ቡድን በደራ ጅሩዳዳ በኩል ከሌሊት ጀምሮ ጦርነት መክፈቱንና አስቸኳይ ድጋፍም እንዲደረግ መጠየቁን የአማራ ሚዲያ ማዕከል ዘግቧል። በሰሜን ሸዋ ዞን ደራ በኩል በተደጋጋሚ ወረራ በመፈጸም ከፍተኛ የሆነ መስዋዕትነት እያስከፈለ ያለው ኦነግ ሸኔ ተብሎ የሚጠራው በሽብርተኝነት የተፈረጀው ቡድን በደራ ወረዳ ጅሩዳዳ ቀበሌ በኩል መጠነ ሰፊ የወረራ ጦርነት መክፈቱን የተሰማው የሽብር ቡድኑ ከፍተኛ የሆነ ኃይል በማሰማራት ህዳር 2 ቀን 2015 ዓ.ም ተመረተ ከሌሊቱ 7 ሰዓት ጀምሮ ነው በደራ ነዋሪዎች ላይ የወረራ ጦርነት የከፈተው ይላል የአማራ ሚዲያ ማዕከል ዘገባ። ዘገባው አነጋገርኳቸው ያላቸው ምንጮች እንደሚሉት ከሆነ የሽብር ቡድኑ ይህን ያህል ጥቃት ያደረሰ ቢሆንም ጀማ ላይ ያለው የፌደራል ፖሊስ ግን ትዕዛዝ አልተሰጠኝም በማለት ድልድይ ብቻ እየጠበቀ ነው ይላሉ። ወረራውን ተከትሎም ራሱን ብሎም ሴቶችን ህፃናትና አቅመ ደካሞች በጨካኙ ስብስብ እንዳይጨፈጨፉ ሴቶችም እንዳይደፈሩና ገታ እንዳይፈጸም አሁን ላይ ከፍተኛ የሆነ ያልሞት ባይ ተጋርሎ እየተደረገ እንደሚገኝ የአካባቢው ምንጮች ገልጸዋል። የአካባቢው ሚሊሻና አርሶ አደርም ዘመናዊና የቡድን መሳሪያ ከታጠቀና ከፍተኛ ኃይል ከተሰማራው መጠነ ሰፊ የወረራ ጦርነት ጋር የሽብር ቡድኑን ለመመከት መስዋዕትነት እየከፈሉ እንደሚገኝ ምንጮቹ ተናግረዋል። መከላከያም ሆነ የፌደራል ፖሊስም በአስቸኳይ እንዲደርስላቸው ጠይቀዋል። የአካባቢው ሚሊሻዎችና አርሶ አደሮችም የሽብር ቡድኑ በየጊዜው አነጣጥሮ በሚፈጽምባቸው እገታና የወረራ ጥቃት ለከፍተኛ ጉዳት እየተዳረጉ መሆናቸው ቢታወቅም የክልሉም ሆነ የፌደራል መንግስት የህዝቡን ተደጋጋሚ የድረሱልን፣ መንገድ አስከፍቱልን፣ የታገቱትንም አስለቅቁልን፣ እንዲሁም ኃይል መድቡልን የሚለውን ለቅሶና ጩኸት በአግባቡ አዳምጦ ፈጥኖ በቂ ኃይል ለማስፈር እንዳልቻለን የተነገረው በዚህም ምክንያት ከፍተኛ የሆነ የህይወትና ቁሳዊ ውድመት እያጋጠማቸው ስለመሆኑ ነዋሪዎች ይገልጻሉ። በደራ የአማራ ማንነት አስመላሽ ኮሚቴ ተዋቅሮ አማራዊ ማንነቴና የወሰን ጥያቄ ይመለስ በሚል የሚያደርገውን ህጋዊ መሰረት ያለው ሰላማዊ የሆነውን ትግል ለማዳከም የኦሮሚያ ክልላዊ መንግስት የተዋቀረውን ኮሚቴ አመራሮችና አባላትን በቀጥታም ይሁን በተዘዋዋሪ በመግደል በማሰርና በማሳደር ላይ ተጠምዷል ይላል ዘገባው። የመከላከያ ሰራዊት ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የትግራይ አማጺ ቡድን የጦር አዛዥ ሌፍተናንት ጀነራል ታደሰ ወረደ የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ የሚያደርግ ሰነድ በኬንያ መፈራረማቸው ይታወቃል። ሁለቱ አዛዦች የተፈራረሙት ሰነድ በትግራይ በአፋርና አማራ ክልሎች የሰብአዊ እርዳታ በአፋጣኝ ማዳረስ የሚችል ነውም ተብሏል። ይህም በተመለከተ ታዲያ አቶ ጌታቸው ረዳና አቶ ሪድዋን ሁሴን ሐሳባቸውን መስጠታቸውን ጋዜጠኛ ኤልያስ መሰረት አስነብቧል። ጋዜጠኛ ኤልያስ መሰረት በማህበራዊ ትስስር ገጹ ላይ ባስነበበው ጽሑፍ ከአምባሳደር ሬድዋን ሁሴንና ከአቶ ጌታቸው ረዳ ጋር አጫጭር ቃለ መጠይቅን አድርጌያለሁኝ ብሏል። አምባሳደር ሬድዋን ሁሴን በዚህ ወቅት ሲናገሩም ከዛሬው የቀጠለ ውይይት ማለትም በወታደራዊ ኃላፊዎች መካከል መቀሌ ላይ የዛሬ ወር ገደማ ወይንም በታህሳስ ወር አካባቢ ሊደረግ እንደሚችል ጠቁመዋል። ይህንንም ኦባሳንጆ በንግግራቸው ላይ እንደጠቀሱት ተነስቷል። ዋናውና የውይይቶቹ ፍጻሜ ደግሞ በፈረንጆቹ አዲስ ዓመት አዲስ አበባ ላይ ይከናወናል ሲሉ ነው አምባሳደር ሬድዋን ሁሴን የገለጹት። እንደ ጋዜጠኛ ኤልያስ መሰረት ዘገባ አቶ ጌታቸው ረዳ በበኩላቸው ውይይቱ የተደረገው በፕሪቶሪያ የተካሄደውን ስምምነትን መሰረት አድርጎ ነው ያሉ ሲሆን ነገር ግን የውጭ ኃይሎች ጉዳይ ስቲኪንግ ፖይንት ነበር ሲሉ መናገራቸውንና ውይይቱ በዚያ ሁኔታ የተካሄደ እንደነበረም ነው አቶ ጌታቸው ረዳ ተናግሯል የሚለው መረጃው።